ሰላም እንዴት ዋላችሁ እንዴት አመሻችሁ ውድ አምባ ዲጂታል ተመልካቾቻችን የቅዳሜ ጥር 8 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን በቅርብ ጊዜያት በኢትዮጵያና ሱዳን መካከል ለተነሳው ድንበር ውዝግብ ደቡብ ሱዳን ያቀረበችውን የድርድር ሐሳብ ሱዳን እንደምትቀበለው ጠቅላይ ሚኒስትሩ አሳውቀዋል። ጠቅላይ ሚኒስትሩ አብደላ ሐምዶክ በጉዳዩ ላይ ያሉትን ይዘናል። ባልደራስ ለእውነተኛ ዲሞክራሲ ነገ ጥር 9 ላካሄድ ያቀድኩትን ህዝባዊ የውይይት መድረክ መንግስት ከልክሎኛል ብሏል። ፓርቲው በጉዳዩ ላይ የገለጸውን ዝርዝር አካተናል። በአማራ ህዝብ ላይ የሚነዛው ትርክት የሐሰት መሆኑን የክልሉ ርዕሰ መስተዳደር ገልጸዋል። ርዕሰ መስተዳደሩ አቶ ተሻገር ሽፈራው በሌላ ክልል የሚኖሩ የአማራ ተወላጆችን በተመለከተም የአደራ መልእክት አስተላልፈዋል። አቶ ተሻገር ያስተላለፉት የአደራ መልእክት ለማንና ምን አይነት መልእክት እንደሆነም ትሰማላችሁ። በንጹሃን ላይ የሚደርሰው ጥቃት ማባሪያ ባጣበት የቤንሻንጉል ጉሙዝ መተከል ዞን አዲስ ገደብ ተጥሏል። ስለ ገደቡ የክልሉ ልዩ ግብረ ኃይል ያወጣውን መረጃ እንነግራችኋለን። ከዓለም አቀፍ ተመራጩ የአሜሪካ ፕሬዚዳንት የትዊተር አካውንት ከዜሮ እንዲጀምር መደረጉ ተሰምቷል። በዓለም ዙሪያ በኮሮና ቫይረስ የሞቱ ሰዎች ቁጥርም ከ2 ሚሊዮን እንደተሻገረ ተነግሯል። ከሌሎች ዜናዎች ጋር እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ባልደራስ ለእውነተኛ ዲሞክራሲ ባልደራስ ነገ ጥር 9 ሊያካሄድ የነበረው ህዝባዊ የውይይት መድረክ መሰረዙን አስታውቋል። ፓርቲው ህዝባዊ የውይይት መድረኩ መንግስት ስላልፈቀደ በሚል መሰረዙን ነው በፌስቡክ ገጹ ላይ ያሰፈረው። ለተፈጠረው ሁኔታ ይቅርታ የጠየቀው ባልደራስ መድረኩ እንዲካሄድ አልፈቀደም ያለው መንግስት ለምን እንዳልፈቀደ ግን በዝርዝር ያስቀመጠው ነገር የለም። ባልደራስ ለእውነተኛ ዲሞክራሲ ነገ እሁድ ሊያደርገው ቀጠሮ ይዞለት የነበረው ህዝባዊ የውይይት መድረክ በቦሌና በየካ ክፍለ ከተማ አመራሮች የተዘጋጀ እንደነበር የቀደመ የፕሮግራም ማሳወቂያ ያመለክታል። ደቡብ ሱዳን ያቀረበችውን የድርድር ሐሳብ ሱዳን እንደምትቀበለው ጠቅላይ ሚኒስትሩ አሳወቁ። ሱዳን ከኢትዮጵያ ጋር የገባችበትን የድንበር ግጭት ለመፍታት በደቡብ ሱዳን የቀረበውን የድርድር ሐሳብ እንደምትቀበለው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አሳውቀዋል። ጠቅላይ ሚኒስትሩ ደቡብ ሱዳን ያቀረበችውን ሐሳብ በበጎ እንደሚቀበሉት ገልጸው የአፍሪካን ችግር በራስ አቅም ለመፍታት የተወሰደ ጥረት መሆኑንም አንስተው ማሞገሳቸውን አላይን ሚዲያ ዘግቧል። ጠቅላይ ሚኒስትር አብደላ ሐምዶክ የደቡብ ሱዳን የምስራቅ አፍሪካ ጉዳዮች ሚኒስትር ዴንጋሎር ኮኦል ን በካርቱም ማነጋገራቸውን የሱዳን የዜና አገልግሎት የዘገበ ሲሆን የምስራቅ አፍሪካ ጉዳዮች ሚኒስትሩ ከደቡብ ሱዳን ፕሬዚዳንት ሳልቫኪር ማርዲያት የተላከ የአደራዳሪነት ጥያቄን ለጠቅላይ ሚኒስትሩ አስረክበዋል። አብደላ ሐምዶክ ጁባ አገራቱን ለማነጋገር ላቀረበችው ሀሳብ ምስጋናቸውን አቅርበው ይህ ድርጊት የምስራቅ አፍሪካን ሰላም ለማረጋገጥ የተወሰደ ቁርጠኝነት እንደሆነ መግለጻቸውም በዘገባው ተመላክቷል። በኢትዮጵያና በሱዳን መካከል የተፈጠረውን የድንበር ውዝግብ ኢትዮጵያ በዲፕሎማሲ የመፍታት ፍላጎት እንዳላት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በተደጋጋሚ ሲናገሩ መሰንበታቸው የሚታወስ ነው። በአማራ ሕዝብ ላይ የሚነዛው ትርክት የሐሰት መሆኑን የክልሉ ርዕሰ መስተዳደር ገለጹ። የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር አንዳንዶች የአማራን ክልል በተመለከተ የሚነዙት ትርክት ሐሰተኛ መሆኑን የተናገሩት በዛሬው ዕለት በመቅደላ አምባ ዩኒቨርሲቲ በተካሄደ የምረቃ ስነ ስርዓት ላይ ነው። ርዕሰ መስተዳደሩ በንግግራቸው ከሌላ ክልል የመጡ ሰዎች ህዝቡን ለመረዳት ወደ ደሴና ኮምቦልቻ ዘልቀው እንዲጎበኙ ጠይቀው ወሎ በተለይ የበጎነት ምሳሌያችን ነው፣ ህዝቡን ጠጋ ብላችሁ አናግሩት ሲሉ ተደምጠዋል። በሌላ በኩል ከክልል ውጭ ያሉ የአማራ ክልል ተወላጆችን በተመለከተም ያነሱት አቶ አገኘው በተለይ በቤኒሻንጉል፣ ኦሮሚያና ደቡብ ክልል አገሬ ነው ብለው የሚኖሩ የአማራ ተወላጆችን የሚኖሩበት ክልል ህዝብ በወንድምነትና በእህትነት ስሜት አቅፎ እንዲይዛቸው የአደራ መልእክት አስተላልፈዋል። በቅርብ ጊዜያት በተደጋጋሚ በቤኒሻንጉል መተከል ዞን፣ በደቡብ ክልል ጉራ ፈርዳና በኦሮሚያ ክልል አንዳንድ አካባቢዎች የአማራ ተወላጆች ተለይተው ጥቃት እንደሚደርስባቸው በክልሉ የሚንቀሳቀሱ ፓርቲዎች ቅሬታ ሲያሰሙ መቆየታቸው የሚታወስ ነው። የብልጽግና አመራሩ በሁሉም ኦሮሞዎች ዘንድ ቀና ትብብር እንዲኖር ጠየቁ። በሁሉም ኦሮሞዎች ዘንድ ቀና ትብብር እንዲኖር የጠየቁት የብልጽግና ፓርቲ አመራር አባል አቶ ታዬ ደንደአ ናቸው።
አመራሩ በተለይ ባለፉት 2 አመታት በጋራ በትብብር ባለመቆም ምክንያት የኦሮሞ ህዝብ የማይሆን ዋጋ ከፍሏል ብለዋል። ይህን ዑነት ከ3 አመት በፊት ተናግረን ነበር ያሉት አቶ ታዬ ደንዳ በወቅቱ ብዙሃኑ ስላልተረዳን መተባበር ሲገባን ተደነባብረን እርስ በርሳችን ዘምተናል ማለታቸውም ተመልክቷል። አቶ ታዬ ጨምረውም አንዳችን ሌላችንን አስቀይመን የትም አንደርስን በማለት ያለፈው አልፏል አሁን ብዙ ድላለን ሲሉ በፌስቡክ ገጻቸው ላይ አስፍረዋል። በመተከል ዞን የሰዓት እላፊ ገደብ መጣሉ ተሰማ። በተደጋጋሚ በንጹሃን ላይ በሚደርስ ጥቃት ስሙ የሚነሳው የመተከል ዞን የሰዓት እላፊ ገደብ ተጥሎ ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 12 ሰዓት ድረስ ምንም አይነት እንቅስቃሴ ማድረግ እንደማይቻል ተነግሯል። ይህን የሰዓት እላፊ ገደብ የጣለው በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል ገደቡን ተላልፎ የሚገኝ እግረኛም ሆነ ተሽከርካሪ ላይ እርምጃ እንደሚወሰድበት አሳውቋል። ይኸው ግብረ ኃይል ከተቋቋመ አንስቶ በመተከል ዞን በዜጎች ላይ ጥቃት በፈጸሙት ታጣቂዎች ወሰድኩት ባለው እርምጃ በርካቶች እንደተደመሰሱ የተቀናጀ ግብረ ኃይሉ አባል ብርጋዴር ጀነራል አለማየሁ ወልዴ ለኢዜአ ገልጸዋል። በዚህም ቀደም ሲል በ17 ቀበሌዎች የሚገኙ ሽፍቶችን ሙሉ ለሙሉ መደምሰስ እንደተቻለ ማስታወሰው ያመለጡ የታጣቂ ቡድን አባላትን የማደን ስራ ተጠናክሮ ቀጥሏል ሲሉም አክለዋል። በመተከል ዞን ከ4 ቀናት በፊት በደረሰ ጥቃት ከ80 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ማሳወቁ አይዘነጋም። በዓለም ዙሪያ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ2 ሚሊዮን አለፈ። በዓለም ዙሪያ በኮሮና ቫይረስ ወረርሽኝ ህይወታቸውን ያጡ ሰዎች ቁጥር 2,905,000 መድረሱን የቫይረሱን መረጃዎች የሚያወጣው ጆን ሆፕኪንስ ዩኒቨርሲቲ ገልጿል። ተቀማጭነቱን አሜሪካ ያደረገው ይኸው ዩኒቨርሲቲ ከቫይረሱ ጋር በተያያዘ ከሞቱት ተጨማሪ ወረርሽኝ የተገኘባቸው ሰዎች ቁጥርም ከ94 ሚሊዮን ማለፉን አመልክቷል። ዩኒቨርሲቲው በበርካታ ሀገሮች ውስጥ ተገቢው ምርመራና የሟቾች ቁጥር ምዝገባ ስለማይደረግ እንጂ ቁጥሩ አሁን ካለው ከፍተኛ ሊሆን ይችላል ብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ የቫይረሱ ሟቾች ቁጥር እዚህ ደረጃ ላይ መድረሱ አስፈሪና ልብ የሚነካ ነው ብለውታል። ጉቴሬዥ በዓለም አቀፍ ደረጃ የተቀናጀ የኮሮና ቫይረስ መከላከል ጥረት ባለመኖሩ ወረርሽኙ የሚያደርሰው ተጽዕኖ መባባሱን የተናገሩ ሲሆን ዓለም ወረርሽኙን ለመከላከል በላቀ ህብረት እርምጃ መውሰድ እንዳለበት በቪዲዮ ባስተላለፉት መልእክታቸው ላይ አሳስበዋል። በዓለም አቀፍ ደረጃ በቫይረሱ ከሞቱት ውስጥ በአሜሪካ 401,856 ሞት ሲመዘገብ በህንድ 152,130 እንዲሁም በብራዚል 208,291 ሞቶች ተመዝግበዋል። ጆ ባይደን የትዊተር አካውንታቸው ከዜሮ እንዲጀምር መደረጉ ተነገረ። ተመራጩ የአሜሪካው ፕሬዝዳንት ጆ ባይደን የአሜሪካ ፕሬዝዳንቶችን የትዊተር አካውንት ከዜሮ ለመረከብ መገደዳቸው ተነግሯል። አካውንቱን በትላንትናው ዕለት የተረከቡት ጆ ባይደን ከዜሮ መጀመሩ የቅርብ ሰዎቻቸውን አሳዝኗል። አዲሱ በተመራጩ ፕሬዝዳንት ስም የተከፈተው የትዊተር ገጽ ባይደን ከቀናት በኋላ በዓለ ሲመታቸውን ሲያከናውኑ ወደ ይፋዊ የአገሪቱ ፕሬዝዳንት በሚል ይቀየራል የተባለ ሲሆን የፕሬዝዳንቱ አዲሱ የትዊተር ገጽ በመጀመሪያዎቹ 6 ሰዓታት ውስጥ ብቻ ወደ 400,000 የሚጠጉ ተከታዮችን አፍርቷል። ሊሸኙ የተቃረቡት ዶናልድ ትራምፕ ከቀድሞ ፕሬዝዳንት ባራክ ኦባማ የተረከቡት የትዊተር አካውንት 13 ሚሊዮን ያህል ተከታዮች የነበሩት ነው። አሁን ግን ይህ የትዊተር አካውንት ዝውውር ተግባራዊ ሳይደረግ ቀርቷል የተባለው ትዊተር እዚህ ውሳኔ ላይ ለምን እንደደረሰ የገለጸው ነገር የለም። በአሜሪካ ፕሬዝዳንቶች ታሪክ ባራክ ኦባማ ኦፊሴላዊ የትዊተር አድራሽ ያላቸው የመጀመሪያው የአሜሪካ ፕሬዝዳንት ነበሩ። የአሜሪካ ፕሬዝዳንት በሚል መለያ የተከፈተው አካውንት ለመጀመሪያ ጊዜ ይፋ የተደረገው በ2015 እንደነበር ቢቢሲ በዘገባው አስታውሷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ33 ሳንቲም ተገዝቶ በ40 ብር ከ11 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ80 ሳንቲም ሲገዛ በ48 ብር ከ75 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ24 ሳንቲም ተገዝቶ በ52 ብር ከ27 ሳንቲም ተሽጧል። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ69 ሳንቲም፣ መሸጫው ደግሞ 9 ብር ከ88 ሳንቲም ነበር። የሳውዲ ሪያል 9 ብር ከ49 ሳንቲም ተገዝቶ በ9 ብር ከ68 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ የቅዳሜ 7 ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።